ማክሮ ኢኮኖሚ ማሻሻያ ፖሊሲ ተግባራዊ የሚጠበቀው ውጤት እንዲመጣ በማድረግ ረገድ የግሉ ዘርፍ ተሳትፎ ወሳኝ መሆኑን የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። በገቢዎች ሚኒስቴር የመካከለኛ ግብር ከፋዮች ቁጥር 2 ቅርንጫፍ ጽህፈት ቤት ከግብር ከፋዮችና ባለድርሻ አካላት ጋር በታክስ ህግ ተገዥነት ዙሪያ ውይይት አድርጓል። ዘገባው የኢትዮጵያ ዜና አገልግሎት ነው። ተመስገን ዳረጎት ያቀርባል። የገንዘብ ሚኒስትሩ አህመድ ሽዴ በማክሮ ኢኮኖሚ ማሻሻያው ዙሪያ ለግብር ከፋዩ ማህበረሰብ ገለጻ አድርገዋል። በማክሮ ኢኮኖሚ ማሻሻያው ምክንያት ዜጎች ላይ ሊደርስ የሚችለውን የኢኮኖሚ ጫና ለመቀነስ መንግስት አስፈላጊውን ዝግጅት አድርጎ ወደ ስራ መግባቱን ተናግረዋል። ለዚህም በመሰረታዊ ሸቀጦችና ነዳጅ ላይ ድጎማ እየተደረገ መሆኑን ገልጿል። በአንድ ወር ብቻ ለነዳጅ 15 ቢሊዮን ብር ድጎማ መደረጉን ጠቅሰው በቀጣይ ድጎማ ውስጥ ከ100 ቢሊዮን ብር ሊደርስ እንደሚችል ተናግረዋል። መንግስት ኢኮኖሚን ለማረጋጋት ከፍተኛ ወጪ አለበት ያሉት ሚኒስትሩ ለዚህ ደግሞ የገቢ አቅምን ማሳደግ ይጠበቃል ብለዋል። የታክስ ህጎች ተፈጻሚነት ላይ ትኩረት ተደርጎ በከፍተኛ ደረጃ ይሰራል። የታክስ ኢንፎርስመንት ክትትል ሰርቪላንስ በጠቅላላ በከፍተኛ ደረጃ የሚሰራ ይሆናል ማለት ነው። ስለዚህ ዘንድሮ አጠቃላይ የተሟላ የማክሮ ማሻሻያ ፕሮግራማችን የመጀመሪያው ዓመት ነው። ትልቅ ጥረት የሚፈልግ ዓመት ነው። ትልቅ ኃላፊነት የሚጠይቅ ዓመት ነው። ትልቅ አንድነት እና አብሮነት እና ሲነርጂ የሚጠይቅ ዓመት ነው። ስለዚህ በዚህ ሁላችንም ተጋግዘን እቅዱ ላይ ተግባብተን ለተፈጻሚነቱ በከፍተኛ ደረጃ መስራት ይኖርብናል። መንግስት የተሟላ ማክሮ ኢኮኖሚ ማሻሻያ ፕሮግራም ተሳክቶ የኢትዮጵያ ማክሮ ኢኮኖሚ ስቴብል ሆኖ ሰስተነብል የሆነ ምህዋር ውስጥ እንዲገባ የማድረጉን ስራ አጠናክሮ ይቀጥላል ማለት ነው። የገቢዎች ሚኒስትር አይናለም ንጉሴ የገቢ አሰባሰብ አቅምን ለማሳደግ ተግባራዊ የተደረጉ የለውጥ ስራዎች ውጤት እያመጡ መሆኑን ገልጸዋል። 2016 በጀት ዓመት 529 ቢሊዮን ብር ገቢ ለመሰብሰብ ታቅዶ ከ512 ቢሊዮን ብር በላይ መሰብሰቡን የገለጹት ሚኒስትሯ በታክስ አሰባሰቡ ላይ ተግባራዊ የተደረጉ የለውጥ እርምጃዎች ለተገኘው ውጤት መሰረት መሆናቸውን ጠቁመዋል። በወቅቱ ግብራቸውን አሳውቀው የሚከፍሉ ግብር ከፋዮች መኖራቸው ለውጤቱ መገኘት ሌላው ምክንያት መሆኑን አንስተው በአዲሱ በጀት ዓመት በሐምሌ ወር ብቻ 29 ቢሊዮን ብር ገቢ መሰብሰቡን ገልጿል። ባሳለፍነው 2016 ደግሞ 529 ቢሊዮን ብር ለመሰብሰብ አቅደን 512 ቢሊዮን ብር በመሰብሰብ የቅዱን 96% ማሳካት ችለናል። ከነዚህ ዓመታት ቀደም ባሉት ጊዜያትም በተለይ ከሪፎርም በኋላ በሁለቱም ዘርፎች ከውጭ ቀረጥና ታክስ እንዲሁም ከሀገር ውስጥ ገቢ የምናገኘውን ታክስ ለማሻሻል የሚያስችሉ ዘርፈ ብዙ ሪፎርሞች በማካሄድ የማይናቅ ለውጥ መጥቷል። በዚህ ሂደት ውስጥ ሁሌም እንደምንናገረው በታክስ ስርዓት ውስጥ ታቅፈው በንግድ እንቅስቃሴው ውስጥ ለተዘረጋው የታክስ አስተዳደር ስርዓት በመታመን ግብራቸውን በወቅቱ አሳውቀው የሚከፍሉ ግብር ከፋዮች ሚና እጅግ የጎላ እንደነበረ ለማስታወስ እወዳለሁ። የውይይቱ ተሳታፊ ግብር ከፋዮችም የንግዱ ማህበረሰብ የሚገጥሙ ችግሮችን መፍታትና ምቹ ማድረግ ላይ ይበልጥ መስራት እንደሚገባ አንስተዋል። የዳኖ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ ጀማል መሐመድ ከውጭ የተገዙ እቃዎችን በመርከብ ወደ አገር ውስጥ የማጓጓዙ ሂደት ቀልጣፋ እንዲሆን ጠይቀዋል። ሌሎች የኛ አይነት ንግድ ያላቸው አገራቸው ላይ ጎረቤታችን ያሉ አገሮች በ22 ቀን እቃቸው ይደርሳል። እኛ ጋር ግን ተመሳሳይ እቃ ገዝተን በአምስት ወር በስድስት ወር ይደርሳል። ግዴታስ ነው። ይህን ግዴታስ እንዴት ነው በመልክ የምናጣጥመው? የዳን ቴክኖክራፍት ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅ መቅደስ አለሙ በበኩላቸው ከውጭ የምናስገባቸው ግብዓቶች ላይ የሚጣለው ታሪፍ ከፍ ያለ በመሆኑ ሊጤን ይገባዋልም ብለዋል። ምቹ ኢንቫይሮመንቱ ምቹ የሀገሪቱ ሁኔታ ተፈጥሯል ወይ ነው ያንሰከንስ። ለምሳሌ በኛ ድርጅት ይመጣል ሌት ተሟልቶ ሲመጣ ከውጭ 5% ነው ታሪፍ ሙሉ በሙሉ ሊፍትን ከሀገር ውስጥ ለማስገባት ሊፍትን ለማምረት